ጸጉር የነጭ ስለሆነ አይደለም። ስሜ ዳንኤል ጆዜ መስፍን ይባላል። የጥንታዊ ጀግኖች አርበኞች ማህበር ፕሬዚዳንት ነኝ። ሀገራችን እንደምታውቁት ህዝቡ ነው ዘበኛው፣ መንግስት አይደለም። የህዝቡ አንድነት፣ የህዝቡ ታታሪነት ኢትዮጵያን ነጻ አድርጎ ያቆየው ኢትዮጵያ ውስጥ ያሉት የተለያዩ ህዝቦች ናቸው። አንድ ወገን አይደለም፣ አንድ የሃይማኖት አካል አይደለም። እና ብዙ ጊዜ እዚህ የሰላም ጉዳይ ሲነገር ሁላችንም ሰላም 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 እንላለን። ሰላምን ግን ለማስጠበቅ ምን እያደረግን ነው? ለምንድን ነው ግርግርና ጭቅጭቅ ሲኖር እንዲህ አይነት መድረክ የሚጀመረው? ለምንድን ነው ቀደም ብለን የቤት ስራችንን የማንሰራው? መጀመሪያ እራሳችን ውስጥ ሰላም አለ ወይ? እውነቱን የምናየው በብሔር ሆነ በሃይማኖት ኢትዮጵያ ህዝብ አጠጣል ነው። የሚያጣሉ የተወሰኑ የፖለቲካ ነጋዴዎች፣ ደላሎች ናቸው። አገራችን አንዱ ብሔር ከአንዱ ብሔር ምንም ጊዜ ጦርነት አያነሳም። እሳም ሲነሳ የነበረው ሁሉ በተለያዩ ግፊቶች ነው። የእኛ ትልቁ ችግራችን ከውጭ የሚሰነዘርብን ነው። ቴዎድሮስም ሎርድና ቢርባይ መጥቶበት ነው። አጼ ምኒልክም የጣሊያን መንግስት መጥቶባቸው ህዝባቸው ተነስቶባቸው አይደለም። ማአት ወታደር ሊኖረን ይችላል። እሱ አይደለም ጥያቄው። ጥያቄው መሆን ያለበት ህዳሴ ግድባችን እንዳይሰራ የሚደረገው ጥረት እያደረመመሰ ነው። ስንታችን ነው እያሰብን ያለ ነው? እኛ እኮ ከአንድ ግለሰብ ወይንም ከተወሰኑ ግለሰቦች የሚበተነው ገንዘብ አለም ማየት ያለብን። በዓለም ደረጃ በግልጽ ከግብጽ የሚደረገው ግፊት ቀላል አይደለም። ወደ ዩኒቨርስታችን ይሄድን እንደሆነ አስተማሪ ተማሪ የሚፈራበት ጊዜ ነው። አስተማሪዎች ማስተማር የሚገባቸውን ሊያስተምሩ ያልቻሉበት ልዩ ምክንያቶች አሉ። እሱ እንዳለ ይሆንና ወደ ቤታችን ደግሞ እንሄድ። የዛሬ ልጆቻችንን በአገራችን ደንብ ባህል መሰረት አሳድገናቸዋል ወይ? ቀሮ ፋኖሉነን የሚያስፈርቁ ነገሮች አሉ። የእኛው ልጆች ናቸው። ስራ ስጡን፣ መንበላ ስጡን፣ አስተምሩ እያሉ ያንን እድል ስላላገኙ ለሌሎች ምክንያቶች ሆኑ እንጂ ተጠግተን አልመከርናቸው፣ አልሰበሰብናቸው። ገጀራ ያሉ ብለን እንፈራለን። የንጉሱ መንግስት ሲወድቅ ደርግ በሚባልበት ጊዜ ጭራቅ ነበር የሚመስለው። ደርግ የሚባለው ቋንቋ ህዝቡ ስላላወቀው ነው። ምንድን ነው የሆነው? መላ የኢትዮጵያን ሰራዊት ባላሰበበት ድርጊት ውስጥ እንዳለ አድርጎ በማስደረጉ የኢትዮጵያን ትልቁን ሰራዊት በአፍሪካ የታወቀውን እንዲዋረድ አደረጉት። እነማን ናቸው? የተወሰኑ ገዳዮች ናቸው። የተወሰኑ ይሄዱ አገርና ባህልን የሚያደርጉ ናቸው። ጀነራል ካሳይን እኔ በሌላ ምክንያት አውቃቸዋለሁ። እንደ ወታደርነታቸው ብዙዎች ወታደሮች ለግዴታቸው መውጣት አለባቸው። ለኢትዮጵያ የቆሙት ኢትዮጵያ ስትደፈር ዝም አይሉ። ያ የነበረው ጦር ፈረሰ። ያ የነበረው ባህል ፈረሰ። አሁን ምን እየሰራን ነው? ሰላም ሰላም እንላለን። ሰላም እንደዚህ እኮ አይገቡም። እኛ የጥንታዊ ጀግኖች አርበኞች ማህበር የተወሰኑ ሽማግሌዎች አሉ።
ያሳለፉትን ታሪክ ሲነግሩን ያሰግጋል። ሽንት እየጠጡ ጓደኛቸው ሲሞት ተደግፈውት ሌሊት እያደሩ አንድ አይነት ቋንቋ የማይነጋገሩ አንዱ ሲሞት አንዱ ከብሎ አንድ ሃይማኖት የሌላቸው ተከባብረው ነው አምስቱን ዓመት የተደረጉት። አሁን ያለው መንግስት የወሰደውን ትዕግስት አትጥሩት። አካኪ ዘራፍ በሚባልበት ጊዜ በሌላም በኩል አካኪ ዘራፍ ይባል ቃጠሎ ነው። ዛሬ የምንገናኘውን ሰላምን እኮ ማድረግም አንችልም። መተንፈሻ ጊዜ ይፈልጋል። ማንም ሰው የኢትዮጵያን ታሪክ በተለይ ደግሞ አሁን ያለንበትን የበለጠ ለማወቅ ከፈለጋችሁ ሙሶሎኒ እና ሂትለር ስልጣን ላይ እንዴት እንደመጡ ተመልከቱት። ወጣቱን ይዘው ነው። ለምንድን ነው ወጣቱን የሚሉት? ጭንቅላቱ ፈርተ ምን ነገር የሚቀበል ጥሩንም መጥፎንም ሊለየ በማይችልበት ጊዜ እሱ ነው ማገበሩ የሚያደርጉት። በዚህ ነው እኛ ልጆቻችን እያጣን ያለ ነው። እነዚህ ልጆች ልጆቻችን ብቻ አይደሉም፣ የወደፊት ኢትዮጵያ ልጆች ናቸው። ስለዚህ ችግር ባለ ጊዜ ብቻ እየተነሳን ስለ ሰላም ማውራት ትተን የሰላሙ ደቀ መዛሙርት ሆነን በያለበት እየሄድን ልጆቻችንን መምከት መቻል አለብን ብዬ አምናለሁ። ስ በፊት የነበረው ሀገር ምን ያክል ብዙ ጊዜ አልተቻለም። መሀል ሀገሮች ወይም ኢትዮጵያ በጦርነት ልታምስ የሚደረገው በአባይ ምክንያት ነው። የኤርትራ መጻጫ ድርጅቶች ያቋቋሙሉ፣ ያስታጠቁሉ፣ በፖለቲካ ያደገፉሉ ይህም ስልጣን ይቅርታ ያደረጉት ያለው ለመናገር ፈልጌ ነው። አረቦች እና ግብጾች ናቸው። ለምንድን ነው ይህን ያደረጉት ትባ ስንል ፋታ ተገኝቶ አባይ እንዳይገደብ ነው። አባይን መገደብ ማለት ኢትዮጵያን ማጎልበት ማለት ነው። እኔ በግሌ እኔ አባይ አሳ ባያረባ ግደለኝም እነዚህ ባያመነጭ ግድ የለኝ፣ ግን ውሃው ኢትዮጵያ ተቆጣጥሯት ከአሁን በኋላ ግብፅና ኢትዮጵያ እንደሚደራደሩበት ከሚመጣ ነው የምመኘው። ከዚህ በኋላ ማየት የምፈልገው ሁለት ነገር ሶስት ነገሮች አሉ። አንደኛው የስራ አጥነት ጉዳይ ነው። ፋብሪካ እያቃጠሉበት ያወደን አዳዲስ ስራ ይፈጠራሉ በማሰብ ትክክል አይደለም። መጀመሪያ ለልማት ሰላም መስጠት ግድ ያስፈልጋል እና ወደ ሰላም ለሰላም መሰራት አለበት። ቀጥሎ ሁልጊዜ ስለ ኢትዮጵያ አንድነት ስንናገር ሸክሙ የአማራ አድርገው የሚያው ሰዎች አሉ። የአማራ ጉዳይ አይደለም የኢትዮጵያ አንድነት መጠበቅ። አማራ ብቻውን ኢትዮጵያ መጠበቅ አይችልም። የአማራ የግል አጀንዳ መሆን አይችልም። አይደለም አንድነቱ የሚያስፈልገን ለሁላችንም ነው። እንደውም የኢትዮጵያ ፖለቲከኞች ሊያፍሩበት የሚገባው በፖለቲካ አጀንዳ ሲታመሱ ወይም ሲያምሱ ሀገር የኢኮኖሚ አጀንዳውን ዘግተው ያ ህዝብ ይዘው ለአርባና ለሀምሳ ዓመት ለሚቀጥለው ሙት ዓመት መዘጋጀታቸውን ሊያሳፍር ይገባል። እግዚአብሔር እንደፈጠረ የሚሄድ የሙስን ህዝብ ዘን ነው። እዚህ በፖለቲካ የምንወዛገበ የገላም ህዝብ ዘን ነው። ከከብት ጋር ውሎ የሚገባው ህዝብ ማስተማር አቅቶት ነው እና ሊታሰብበት ይገባል። ሰላም የፕሮፓጋንዳ ስራ መሆን የለበትም። በእኔ እምነት ሰላም የህዝብ ስራ ነው መሆን ያለበት፣ ወደ ህዝብ ነው መውረድ ያለበት። የሚሰማን መንግስት ያስፈልገን ጀነራል ቅድም ያነሷቸው ዋና ጥያቄዎች አሉ። እነዚህን የሚሰማ መንግስት ያስፈልጋል። ማለትም በየክልሉ የተቋቋመ ሚሊሻ የሚባል አይደል ከፌደራል ጦር በልጦ ከተገኘ እንዴት ነው መግታትና መቆጣጠር የሚቻለው? ይሄ ሊታሰብበት የሚገባ ነው። እያንዳንዱ ሰው አጠገቡ ያለውን ሌላ ሰው እባክህ ለሰላም ማሰብ ማለት መቻል አለበት። መምከርም መምህር መመካከር የሚቻለው እዛ ጊዜ ነው።
ስላንድ ሲነሳ አሁን ጊዜ ፌዴራሊዝም ሊፈጽም የሚሆኑ ሰዎች እባካቸው አስቡ ብንለስ ይለኛል። በነገራችን ላይ የአስተዳደር መዋቅር የሚዘረጋው በህግ ሳይሆን በተፈጥሮ ህግ ነው። ሁላችንም እዚህ የመጣን ሰዎች አንድ ወንበር ለመቀመጥ ስላልቻል ነው ለእኛ ወንበር የተደረገ ነው። ልክ እንደዛ ማለት ነው። የፌዴራል ስርዓትን ሲዋቅ መንግስት ስራ መምራት የሚችልበትን ህዝብ ራሱ ማሰረግ የሚችልበትን የቀረበ አሰራር መዘርጋት ነው እንጂ ጎጃምን እና በተከና ገናኝተን ገብረ ማርያም የሚባል አንድ ክልል ብንፈጥር ጎጃም ከዛ መሬት አይነሳም፣ ወደ ተከል ህዝቡ ከዛ መሬት አይነሳም። እዛው እንዳለ ነው አሰራር መስተካከል ያለበት። መሰግናለሁ።